ከአንድ ዓመት ከአምስት ወር በፊት እርስዎ ጋር በነበረን ቃለ መጠይቅ ህንፃዎቹ ያሉባቸውን ችግሮች ለመቅረፍ ሌት ተቀን እንሰራለን ብለው ቃል ገብተው ነበር። ብዙ ግንባታዎችን ወደ መጠናቀቅ ላይ እንደሆኑ እንዲደርሱ አድርገናል። ወደ 6 የሚሆኑ ፕሮጀክቶች ተጠናቋል። አራት አካባቢ ጫፍ ላይ ያሉት አሁን እንደምታዩት ቪዥዋሊም የፊኒሺንግ ስራ ላይ ነው ያለው። ከነበረበት ደረጃ አንድ ስቴፕ ከፍ ለማድረግ ነበር ጥረታችን እናደርግ የነበረው። አሁን እንደምታዩት ጥሩ አፈጻጸም ነው ያለው። በቅርብ ደግሞ እናስረክብ ያለ ደረጃ ነው ያለው። አይናችን ፕሮግራም መቶ ፕሮግራም መስራቱን በጣም የምናበረታታውና የምንዳደቀው ጉዳይ ነው። ምክንያቱም ሁሉም አካላት ለፕሮጀክቱ ትኩረት እንዲሰጥ አድርጓል። በንቁ ተሳትፎ ተባብረን እንድንሰራ አድርጎናል። ፕሮግራሙ ሲተላለፍ ያው እንደ መስታወት ነው። ራሳችን ክፍተቶችን በደንብ አድርገን የለየንበት ሁኔታ ነው የፈጠረልን። በሶማሌ ክልል ጅግጅጋ ከተማ የሚገኘው ጅግጅጋ ዩኒቨርሲቲ ከ2009 ዓ.ም እስከ 2013 ዓ.ም ባሉት ጊዜያት ውስጥ ተሰርተው ይጠናቀቃሉ የተባሉ ከ1.4 ቢሊዮን ብር በላይ ውል የታሰረባቸው 23 የህንፃ ፕሮጀክቶች አሉት። ህንፃዎቹ በተቀመጠላቸው የጊዜ ሰሌዳ ባለመጠናቀቃቸው ያስከተሉት ኪሳራና የታዩ ክፍተቶች ህዳር 2015 ዓ.ም በአይናችን የምርመራ ዝግጅት ለስርጭት አብቅተናል። ህንፃዎቹ ለማጠናቀቅ አዲስ የዋጋ ማስተካከያም ጥናት ተግባራዊ በማድረግ በህንፃዎቹ ላይ የሚታዩ ማነቆዎች እንደሚፈቱ ከ17 ወራት በፊት የሚመለከታቸው አካላት ባነጋገርንበት ወቅት ይህንን ቃል ገብተው ነበር። እነዚህ ፕሮጀክቶች የባጀት ጫና ቢሆንም ወደሚጠናቀቁበት መልክ መንግስትም መስመር እያስያዘ ነው። በተቋም ደረጃ ደግሞ እነዚህ ሰዎች እኛ ኃላፊነታቸው እንዲወጡ እኛ እስካለን ድረስ ትልቅ ኃላፊነት አለብን። ኃላፊነታችን ለመውጣት እንደ ዜጋ እንደ አመራር የምንችለውን ሁሉ ጥረት እናደርጋለን። ዳግም እንዳይመጣ እንደዚህ አይነት ችግሮች ትንሽ ካየን ቶሎ ብለን እርምጃ መውሰድ ነው በህጉ መሰረት የምናደርገው እና ሰይ ነገር ደግሞ ችግሮቹ ይደገማል ብዬ አላስብም። ኢትዮጵያ ቴሌቪዥንም በዚህ በቅርብ ጊዜ እንደሚመጣ ደግሞ እርግጠኛ ነኝ። ለምን ጥሩ ነገር እንደሚሰራ ደግሞ እምነቱም ስላለኝ። የኢትዮጵያ ቴሌቪዥን አይናችን የምርመራ ዝግጅት ከአንድ ዓመት ከአምስት ወር በፊት የተመለከታቸው የህንፃ ፕሮጀክቶች ምን ማስተካከያ ተደረገባቸው? የሥራ ኃላፊዎቹ ከዚህ ቀደም የገቡት ቃል ፈጸሙ ወይ? በዛሬው የምርመራ ዝግጅታችን ዋነኛ ጥያቄዎቻችን ናቸው። በጣም አመሰግናለሁኝ ዶክተር በሽር። ድጋሚ ነው የተገናኘ ነው፣ ከአንድ ዓመት ከአምስት ወር በኋላ መሆኑ ነው የተገናኘ ነው እና የኢትዮጵያ ቴሌቪዥን የምርመራ ዝግጅት አይናችን በተቋማችሁ ላይ ከአንድ ዓመት ከአምስት ወር በሰራ ነው ፕሮግራም ላይ ያሉት አስተያየት ምንድን ነው? ከአንድ ዓመት ተኩል እንደገና በመገናኘታችን እኛ በጣም ደስ ብሎናል። በወቅቱ ምንም እንኳን አዲስ ለአመራር ብንሆንም በወቅቱ እኛም እዚህ ላይ ሆነን ያየ ነው ብዙ ግንባታዎች ወደ ኋላ እንደተጓተቱ ዩኒቨርሲቲው ላይ የነበረውን ክፍተቶች እኛ አይተናል። ፕሮግራሙ በጣም ጠቅሞናል እኛ ምክንያቱም ያው እንደ አሳይመንት ነው የወሰድ ነው። ምክንያቱም ፕሮግራሙ ሲተላለፍ ያው እንደ መስታወት ነው። ራሳችን ክፍተቶችን በደንብ አድርገን የለየንበት ሁኔታ ነው የፈጠረልን እና ጥሩ የወደፊት ስራችን የመስራት አቅም ፈጥሮልናል ለማለት ይችላል። ከአንድ ዓመት ከአምስት ወር በፊት እርስዎ ጋር በነበረን ቃለ መጠይቅ እኛ ከዚህ በኋላ ህንፃዎቹ ያሉባቸውን ችግሮች ለመቅረፍ ሌት ተቀን እንሰራለን ብለው ቃል ገብተው ነበረ። ይህንን ችግር በሁለት መልክ ነው ያየ ነው። አንደኛ በለውጡ ምክንያት ያው ሄደው ያልተመለሱ ግንባታ ሰዎች በሌላ መሰራት ነው። ሁለተኛ ደግሞ የሪሶርስ እጥረት ያጋጠማቸው ግንባታዎች ነበሩ። በወቅቱ ውል የገቡበትን ሲታይ ካለውን ወቅታዊ የዋጋ ሁኔታ ጋር ማይመጣጠን ሆኖ አገኘ ነው። ያንን ከፌደራል ፕሮጀክቶች ዋና ቁጥጥር ጋር በመነጋገርና ስብሰባ በማድረግና በመወያየት ፈተናል። እንዲሁም ከገንዘብ ሚኒስቴር ያው እንደሚታወቀው የአገር አቀፍ የፕራይስ ማስተካከል የተደረገባቸው ግንባታዎች ነበሩ። ያንን ወደ ስራ በማስገባት ብዙ ግንባታዎችን ወደ መጠናቀቅ ላይ እንዲደርሱ አድርገናል። ሌላው
የኛ ዩኒቨርሲቲ የተቋሙ የሥራ ክትትልና የድጋፍ አንዱ ያው የመሻሻል ሥራዎችን ሰርተናል። እንግዲህ ሁለቱን ሥራ በመቀናጀት አሁን በወቅቱ ላይ ያለውን ደረጃ ላይ ደርሰናል ማለት ይችላል። ሁሉ በሙሉ ባይሆንም ግን አብዛኛው ፕሮጀክቶች ብዙ ሥራዎችን ተሰርተናል ማለት ይችላል። ቀዳሚ ያደረግነው የማስተካከያ እርምጃ ተደርጎበት በጥሩ አፈጻጸም የሚገኘው ጎሊድ መሐመድ ጠቅላላ ሥራ ተቋራጭ እየገነባው የሚገኘው የቤተ ሙከራ ሕንፃ ግንባታ ነው። ከዚህ ቀደም የነበሩ ችግሮች ተቀርፈው ሕንፃው በማጠናቀቂያ ሮም ጫካ ነበር አንተ በመጣህበት ጊዜና የዛን ጊዜ ፕሮጀክቱን በአዲስ ለሌላ ተቋራጭ ጨረታ ወጥተን ሰጥተን በአፈጻጸሙ ጥሩ የሆነ ኮንትራክተር አስገብተን ፕሮጀክቱን ወደ ስራ አስገብተን ፕሮጀክቱን ለማጠናቀቅ የአንድ አመት ጊዜ ተሰጥቶት አሁን ፕሮጀክቱን ለማጠናቀቅ ኦልሞስት ወደ 3 ወር ጊዜ ነው የቀረው እና ፕሮጀክቱንም እንደምታዩት በጥሩ እንቅስቃሴ ላይ ይገኛል። እንደ አማካሪ የሰራችሁት ስራ ምንድነው? አሁን ላይ እንደምታዩት የሚያሳይ ነው። ፊዚካሊ ፕሮጀክቱ ምን ያህል እንደደረሰ የሚታወቅ ነገር ነው። ኮንትራክተሩ ሳሌማን አብዲ ጀነራል ኮንስትራክሽን ይባላል። ኮንትራክተሩ ጥሩ ፐርፎርማንስ ያለው ከመሆኑ አንጻር ስራዎችን በአግባቡ በጊዜው በተሰጠለት ጊዜ እየተሰራ ነው። የተሰጠለት ጊዜ አንድ አመት ነው። ሶ ግንቦት ላይ ነው የጀመረው። አሁን የሚመጣው ግንቦት ላይ ያልቃል ማለት ነው ፕሮጀክቱ። የቀረው ስራ የኮርኒስ ስራና ላይት ወይም አምፖል መግጠም ነው።
ይህ ከጀርባ የምትመለከቱት ህንፃ ብዙ እንከኖች የነበሩበት ፀሐይና ዝናብ እየተፈራረቀበት ከነበሩ ህንፃዎች መካከል አንዱ ህንፃ ግንባታ ነው። አሁን ምልከታ ባደረግንበት ጊዜ የቤተ መጻሕፍት ህንፃ ግንባታ በጥሩ አፈጻጸም ላይ መሆኑን ለመመልከት ችለናል። በጅግጅጋ ዩኒቨርሲቲ የማስተካከያ እርምጃ ተወስዶበት በጥሩ አፈጻጸም የሚገኘው ሌላው ባለ አራት ወለል ከፍታ ያለው የኮምፒውተር ማዕከል ህንፃ ግንባታ ነው። ህንፃ ግንባታው ሳህለ ማርያም ዘርጋው በተባለ የስራ ተቋራጭ እየተከናወነ ነው። አይናችን ዳግም ምልከታ ባደረገበት ጊዜ በህንፃው ግንባታ ላይ የነበሩ አንኳር ችግሮች ተፈተው ህንፃው በማጠናቀቂያ ምዕራፍ ላይ ይገኛል። የዛሬ አንድ ዓመት ከ5 ወር በፊት የነበረውና አሁን ላይ ያለው የፕሮጀክቱ ስታተስ ስንመለከተው ራሱ ፕሮጀክቱ የሚያሳያቸው ነገሮች አሉ። ያኔ በመጣችሁ ሰዓት ብዙ ስራዎች ያልተጠናቀቁ ቢሆንም ያልተሰሩ ነበሩ። ከዛ በኋላ ግን የስትራክቸር ስራ ካጠናቀቅም በኋላ ጣራ ማልበስ ስራ ሰራን። ከዛ ቀጣይ ስቴፕ የነበረው ምንድነው? ፊኒሽንግ ስራዎች መስራት ነበር። ፊኒሽንግ ስራዎች ላይ ምን ነበሩ? የልስን ስራዎች ነበሩብን፣ የጅፕሰም ስራ ነበር፣ እንዲሁም ደግሞ የመስኮት ማርብል እና የዊንዶ ሲሎች ስራዎች፣ የዶር ሲል ስራዎች፣ እንዲሁም ደግሞ ሴራሚኮችም ጀምረናል። ከዛ በተጨማሪም እንደምትመለከቱት የኮርኒስ ስራ የመስራት ስራ ሰርተናል ማለት ነው፣ ባለፉት አንድ አመት ከ5 ወር ውስጥ ማለት ነው። ከዚህ በተጨማሪ ያው አልሙኒየም ሰርተናል እንደ ተጨማሪ ስራ። የፊኒሽንግ ስራው አንዱ አካል ስለነበረ አልሙኒየም ስራም አካተንበት እስከዚህ ድረስ ደርሰናል እስካሁን ባለው ስራ ላይ። ከዚህ በፊት በተነጋገርን ጊዜ ያው መሰናክሎች ነበሩ። አሁንስ ይህንን ችግር ተፈታዊ? እናንተ ባለፈው በመታችሁ በሰራችሁ ስራ ላይ ሁሉም ባለድርሻ አካላት ተሳትፎ ይህን ፕሮጀክት ከነበረበት ደረጃ አንድ ስቴፕ ከፍ ለማድረግ ነበር ጥረታችን ስናደርግ የነበረው። ያም ነገር በተቻለ መጠን ለምሳሌ የዩኒቨርሲቲውም የኮንስትራክሽን ዳይሬክተር ቤቶች እንዲሁም ደግሞ አማካሪ ድርጅት ኮንትራክተሩን በጋራ በመሆን ፕሮጀክቱን ጨርሶ ለምሳሌ አትርፎ ለመውጣት ሳይሆን ጨርሶ ለመውጣት ከፍተኛ ጥረት እያደረግንበት ያለበት ጊዜ ነው ያለ ነው። ስለዚህ ደህና የሚባል ጥሩ ክትትል እያደረጉልን ነው። መቼ ነው የሚጠናቀቀው? ከዚህ በኋላ እንግዲህ ባለን ጊዜ መሰረት ፕሮጀክቱ ይጠናቀቃል ተብለ ብለን የያዝንበት ጊዜ ግንቦት ላይ ነው። ግንቦት መጨረሻ ላይ ፕሮጀክቱን አጠናቀን እናስረክባለን ብለን እናስባለን። ቀለም ስራ እና የአምፖል ስራ ብቻ ነው የሚቀረን። የቀለም ስራም እንደዚሁ የውጭ ቀለም ጠርዛ ጠርዞችን እንጨርስ ብለን ነው። ኦልሞስት አሁን አልቋል። ስለዚህ በቀጥታ ወደ እሱ መስራት ነው የምንሄደው። ጊዜ የሚወስድ ስራ አይደለም አሁን የቀረን ማለት ነው። ስለዚህ እስከ ግንቦት ድረስ በተቻለ መጠን የቀሩትን ስራዎች ለማጠናቀቅ ነው ሀሳባችን ማለት ነው። እዚህ ጋር እንደምንመለከታቸው እቃዎች በሙሉ አጠቃላይ ለቤቱ የሚያስፈልጉ ግብአቶች ናቸው። ለስራ የሚያስፈልጉ ሴራሚክ፣ የሽንት ቤት ሴራሚኮች፣ እንዲሁም የግድግዳ ሴራሚክ፣ ከዚህ ውጭ ደግሞ የአልሙኒየም ውጤቶች ናቸው። ግማሽ የተወሰነው ተመርቶ አሰምብል ማድረግ ብቻ የሚቀራቸው ናቸው። እንደምትመለከታቸው ያለቀላቸው፣ ከዚህ በኋላ የሚቀረው መስታወት እየገጠሙ ቦታው ላይ ወስዶ መግጠም ብቻ የሚቀር እንትን ናቸው። ከዛ ውጭ ቅድም እንደነገርኩ ይሄ ደግሞ ሴራሚክ አለ፣ የግድግዳ፣ የመሬት፣ በአጠቃላይ ለፍሎሩ የሚበቃን ያክል ሳይት ላይ አለ ማለት ነው። ሌላው በዩኒቨርሲቲው ቅጥር ግቢ ውስጥ ብራይት ጠቅላላ የስራ ተቋራጭ እያከናወነው የሚገኘው የተማሪዎች ማደሪያ ክፍሎች ህንፃ ግንባታ ነው። ህንፃ ግንባታው ከዚህ ቀደም ከነበረው ግንባታ መሻሻል አሳይቷል። እናንተ በሚመጡበት ሰዓት ትንሽ የሲሚንቶ ችግር፣ የግብዓት ችግር ነበረ። እንዲሁም ደግሞ ከገበያ ላይ መጥፋት እና የዋጋ ግሽበቶች ነበሩ። ግን እነዛ ደግሞ በዩኒቨርሲቲው ትብብርም ይሁን በራሳችን ጥረት እንዲሁም መንግስት ባመጣው መፍትሄ ከዛ በኋላ ተሻሽሎ ሲሚንቶም ገበያ ላይ ማግኘት ችለናል። ዋጋውም ያው ባለው በፋብሪካ ዋጋ በማውጣት ስራችን በጥሩ ሁኔታ ለመቀየር ችለናል። ግን አንዳንድ ማነቆች አሉ። በተለይ አሁን ላይ ከዚህ በፊት አይተነው የማናውቀው ግን ደግሞ አሁን እያየን ያለነው ትንሽ የባጀት እጥረት እያጋጠመው ነው። ይህ ባጀት እጥረት መኖሩ ደግሞ ፕሮግረሱ እንደፈለግነው እንዳንሄድ እያደረገን ነው። ከዩኒቨርሲቲው ፕሬዚዳንት ጀምሮ ሙሉ ኃላፊነት ላይ ያሉት ሰዎችን ጨምሮ መጥተው ሳፖርት እያደረጉ ነው። ከጎናችን ናቸው። ያለባቸውም ችግር ይነግሩናል። ግን ደግሞ የሚመለከተው አካል ይህ መፍትሄ
ቶሎ ቢያመጣና ፕሮጀክቱ ወደሚፈልገው ማለት ወደ አገልግሎት ብንቀይረው ደስ ይለኛል። በመጥመጥበት ወቅት ህንጻው ስትራክቸር ላይ ነበር ሲሆን ነገር ግን አሁን ላይ ያው ፊኒሺንግ ወርኮችን የጀመርንበት አግባብ ከዚህ በፊት የነበሩ ችግሮችን ከበባለቤትና በኮንትራክተሩ ጥረት ችግሮቹ ተፈተው አሁን ላይ ያለበት ፕሮግረስ ላይ የደረስንበት አግባብ ነው ያለው። ኦሬዲ አሁን ላይ የሚቀረን ሪሜኒንግ ወርኮች የሚባሉት የፊኒሺንግ ስራዎች የሴራሚክና የጂፕሰም ስራ እንዲሁም ደግሞ ኤሌክትሪካል ፊቲንግ አክቲቪቲዎች ናቸው። በያዝነው ስኬጁል መሰረት ለመጨረስ የሚያስፈልገን የፊኒሺንግ እቃዎች ናቸው። ኮንትራክተሩ እነኛን እቃዎች ዲሊቨር ማድረግ አለባቸው። ያንን ዲሊቨር ለማድረግ ያው አሁን ላይ ያለው ተግዳሮት አንድ ተግዳሮት አጋጥሞናል። ያ ማለት በዩኒቨርሲቲ በኩል የባጀት እጥረት አጋጥሞታል። ያን ችግር ከተፈታለት ግን ኮንትራክተሩ ወይም ደግሞ ህንጻ ተቋራጩ የፈለግነውን ያህል አውትፑት አውጥቶ ህንጻውን በምንፈልገው ደረጃ ማድረስ ይችላል። ያ ማለት ምንድነው የሚያስፈልገው ሜንሊ ፍሎር ፊኒሽ ወይም ደግሞ ፖርስሊን ወርኮች የነሱን እቃ ማቅረብ ይኖርበታል። ከዛ ውጪ ደግሞ ሳይት ላይ ዲሊቨር አርግቷል የሙሉ ህንጻውን አልሙኒየም ወርክ ለአልሙኒየም ስራ የሚያስፈልገውን ህንጻ ላይ እዚሁ ህንጻ ላይ አስገብቶልናል። ስለዚህ በእነኚህ ስራዎች ሁለቱም ፓራላል ምንሰራ ከሆነ አሁንም ህንጻውን በምንፈልገው ጊዜ ወይም ደግሞ አሁን ላይ ሰኔ ላይ ያልቃል ተብሎ ነው የሚታሰበው ከዛ በኋላ የተወሰነ ጊዜ ብንጨምርለት ጊዜው በምንፈልገው ጊዜ ህንጻው ያልቃል ብለን እናስባለን። ይሄ ብሎክ የቀረው የሴራሚክና የጂፕሰም የቀለም ስራ ብቻ ነው። ከዛ ውጭ ያሉ ስራዎች በሙሉ ተጠናቋል ማለት ይቻላል። አዎ የጣራም ቆርቆሮም ተመቶ አልቋል ማለት ነው። የሚቀረው ምንድነው? አሁን ይሄ ውስጥ ላይ ያለው የሚቀረው ምንድነው? የጂፕሰም ስራዎች ጂፕሰም እንሰራለን። ከዛ በኋላ ደግሞ ሴራሚክ እናነጥፋለን። ከዛ ያለው ነገር ቀለም ቀብቶ በር ገጥሞ መውጣት ነው የሚሆነው ማለት ነው። በጅግጅጋ ዩኒቨርሲቲ በተያዘለት የጊዜ ሰሌዳም ሳይጠናቀቁ ከነበሩ ህንጻዎች መካከል የተማሪዎች መማሪያ ክፍል ህንጻ ግንባታ ነው። የኢትዮጵያ ቴሌቪዥን ከአንድ ዓመት ከአምስት ወር በኋላ ባደረገው ምልከታም ህንፃው ከዚህ ቀደም ከነበረው ችግር ተላቆ የህንፃው ግንባታ ተጠናቆ ለርክክብ ዝግጁ ሆኗል። ግንባታው ያከናወነው ዘሪሁን ጌታቸው የህንፃ ስራ ተቋራጭ ነው። አሰሪው ተቋምና ህንፃ ተቋራጩ ለስራው ትኩረት በመስጠታቸው ለውጤት በቅተናል ሲሉ የህንፃው አማካሪ ይናገራሉ። ከዚህ በፊት አይታችሁትም በነበረው መልኩ ከዛ በኋላ ኮንትራክተሩ ክራሽድ የሆነ ስኬጁል እንዲያስገባና ስራዎችን አክቲቭሊ እንዲከታተል ነው ያደረግነው። ከክላይንቱ ሳይድም የበጀት ችግሮች እንዳይኖሩና ቅድሚያ ተሰጥቶት በአፋጣኝ እንዲከፈል ኮሚትመንት ተገብቶ በነበረ ሚቲንግ ማለት ነው። ስለዚህ የነበሩትን ችግሮች ጠቅላላ ኮንትራክተሩም ለዛ ኮሚትመንት ተነሳሽነት ነበረው። እኛም እንደ አማካሪ ከአማካሪ የሚጠበቅብንን የዲዛይን የአፕሩቫል የምን ቶሎ ቶሎ በመመለስ ጊዜ ሳይፈጅ በመልስ በመስጠት እዚህ ደርሰ ነው። ኮንትራክተሩም ያላሳለሰ ጥረት ይህን ፕሮጀክት ለመጨረስ ያደረገው ጥረት አለ። የሲሚንቶም ራሱ ፋብሪካ እንኳን በማይሳ ከውጭ እንኳን እየገዛ ያላሳለሰ ጥረት አድርጓል። በየወሩ ስብሰባ እናደርጋለን። ስብሰባ በሚደርስ ሰዓት ደግሞ የትኛው ትኩረት እናደርግና ወይም የትኛው ይቅደም የሚል ነገር ትኩረት ሰጥተው ሰርተዋል። ለዛ ማሳያ ደግሞ የኛ ፕሮጀክት ሆነ ማለት ነው። በዩኒቨርሲቲው ትኩረት ተሰጥቶባቸው ከ200 በላይ መምህራን መኖር የሚያስችሉ የመምህራን መኖሪያ ቤት ህንፃዎች ተገንብተው ለአገልግሎት ዝግጁ ተደርገዋል። ህንፃዎቹ መጠናቀቃቸው በግለሰብ ኪራይ ቤት ለነበሩ መምህራን መልካም ብስራት ይዞ መምጣቱ መምህራኑ ይናገራሉ። እንደዚህ አይነት ዜና በጣም በጣም ጥሩ ነው። ለእኛ ተረጋግቶ ለመስራትም ያስችለኛል። በዛ ደግሞ ለመኖሪያ ቤት ብዬ የማወጣውን ወጪ ለተለያየ ነገር ይሸፍንልኛል፣ ብዙ ኑሮ ያቃልልኛል ማለት ነው። ከምታገኘው ገቢና የምታወጣው ኦልሞስት ከቤት ኪራዩ ሊበልጥ ቤት ኪራዩ ከደሞዝህም ወደሚበልጥበት ሁኔታ ነው የሚመጣው እና እነዚህ አይነት ፕሮጀክቶች ሲጠናቀቁ ለመምህራን እኔን መሰሉ ለሌሎችም መምህራን በጣም ትልቅ እፎይታ ነው የሚሰጠው። ለምን የእኔ የምትለው ቤት ይኖረሃል፣ በተስፋም ይደርሰኛል ብዬ እየጠበቅኩ ነው ያለሁት እና በጣም ትልቅ ሸክም የሚያነሳለን ይመስለኛል ብዬ አስባለሁ። በዩኒቨርሲቲው ከተቀመጠላቸው የጊዜ ሰሌዳ ዘግይተው ከነበሩ ህንፃዎች መካከል ባለ አራት ወለል ከፍታ ያላቸው የተማሪዎች ማድሪያ ክፍሎች፣ ባለ አራት ወለል ከፍታ ያላቸው መማሪያ ክፍሎች፣ የሪፈራል ሆስፒታል የማስፋፊያ ግንባታም
የተማሪዎች መመገቢያ አዳራሽ እንዲሁም የመምህራንና የተማሪዎች መዝናኛ ክፍሎች አይናችን የምርመራ ዝግጅት ዳግም ባደረገው ምልከታ ህንጻዎቹ ሙሉ በሙሉ መጠናቀቅ መቻላቸውን ለመመልከት ችሏል። ቃላችን ፈጽመናል 100% ማለት ይችላል ማለትም እናንተ ማይታችኋል ይሄንን በግልጽ ስለዚህ ዞ ያውን ህንጻዎቹ የሚታዩ ህንጻዎች በዛ አይናችን ሲመጣ ምን ላይ እንደነበር ሂደት ላይ ማንንም ሰው መሰከረ ይችላል ስለዚህ ቃላችን ያከብረናል ማለት ነው። ምን ውጤቶች ናቸው ያስመዘገባችኋቸው ጠቅለል አድርገው እስኪ ንገሩኝ። አጠቃላይ የነበረን ፕሮጀክቶቹን ባልሳሳት ወደ 24 23 ተከባቢ ነበር በቁጥር በፊገርም ቢያንስ ከዛ ውስጥ አሁን የተጠናቀቁ ማሉ መጠናቀቅ ላይ ያሉትም አሉ። የተጠናቀቁት አትሊስት ወደ 6 የሚሆኑ ፕሮጀክቶች ተጠናቋል። ጫፍ ላይ ያሉትም ወደ 4 ተከባቢ ጫፍ ላይ ያሉት አሁን ወደ 90% በላይ ነው ፊዚካላቸው እናንተ ማይታችኋል። ቢያንስ እነዚህ ደግሞ ማይጠናቀቅበት ምክንያት አይኖርም ሚያልቃል። እኛ ምንድነው ሁሉም መስመር ላይ ገብቷል ማለት ይችላል። የኛ ስራዎቹም ስራ ተቋራጮቹም አማካሪም ቀንም ለሊትም እየተሰራም ስለሆነ ጥሩ ውጤት ነው የምንጠብቀውና ቢያንስ አሁን የቅድመ ፕሮጀክቱን እየሰራን ነው። የበጀት እጥረትም ትንሽ ይኖርብናል እሱም ማንንም ያቃል የሀገር ጉዳይ ነው። እዛ ላይ የቅድመ ካልሰጠነው የፕሮጀክቶች አያልቅም ነበር። ታውርስ የህንፃ አማካሪ በርካታ ስራዎች እየሰራችሁ ነው የምትገኙት በዚህ ዩኒቨርሲቲ ውስጥና ምን ያህል ውጤታማ ናችሁ? ምን አከናወናችሁ? ታውርስ አማካሪ ድርጅት እዚህ ጅጅጋ ዩኒቨርሲቲ ውስጥ ወደ 7 ፕሮጀክቶች አሉት። ከ7ቱ ፕሮጀክቶች 2ቱን ፕሮጀክት አጠናቀን ለዩኒቨርሲቲው አስረክበናል። አሁን ላይ ደግሞ 2 ፕሮጀክቶች ተጠናቀው የርክክብ ጊዜ ነው እየጠበቁ ያሉት። ስለዚህ 4 ፕሮጀክቶች ጨርሰናል ማለት ነው። አሁን ቤዚካሊ 3 ፕሮጀክቶች ነው የሚቀሩት። ከ3ቱ አንዱ ኦልሞስት ተጠናቋል በሚባል ደረጃ ነው ያለው። 2ቱን በቀጣይ ወራቶች አጠናቀን ለማስረከብ ሂደት ላይ ነው ያለ ነው። እኛ ምንድነው አስ ዶክመንትም አስ ኮንሰልታንትም ጥሩ እንት ላይ ነው ያለው። ታውም መስመር ገብቷል። ኮንትራክተሩም ተመሳሳይ በእኛ በኩልም ያለው ኮሚትመንቱ ማንም ሰው መመሰከር ይችላል። ግን የበጀት እጥረት እንዳያጋጥመን ነው በእኛ በኩል። ቢያንስ የገንዘብ እጥረት ደግሞ ገንዘብ ሚኒስቴር ነው መረዳት የሚችለው 100% እሱ ከረዳን ይህን ፕሮጀክት ማያልቅበት ምክንያት አይኖርም። ስለዚህ የቴክኒካልና የእንትኖቹ ጉዳይ 100% ተቀርፏል ችግሩ። ስለዚህ የበጀት ላይ ነው ያለ ነው እና ቢያንስ የዋጋ ኢንፍሌሽን እንደሚታወቅ ነው የዋጋ መናሩም ይህን እንዳለ ሆኖ ነው በዚህ ውስጥ እኛ ያጠናቀቅ ነው። ማንም ሰው ማየት ይችላለን እንዴት ጨረሳችሁ የሚል ሰዎችም አሉ። ለስራ ምንድነው ዋጋ ማሻሻያ መንግስቱ ባስቀመጠበት ህግ መሰረት እኛ 100% ተጠቅመን ነው ይህንን ደረጃ የመጣ ነው እንጂ በነበረው ዋጋ ሂድ ከተባለ ስራ አይሰራም። የምታየው የመምህራንና የተማሩ ላንች ነው። በዘመናዊ የተሰራ ህንፃ ነው እንደምታየው። አሁን ከአይናችን ከመጣ በኋላ የተሰራ ስራ ነውና ቢያንስ እንደምታዩ ነው። ሁሉም የራሳቸው ተለጥፎበታል። አሁን እዚህ ጋር የምታየው የስቱደንት ላንች ነው። ኢንዶር ጌሞችም አለው ሾፖችም አሉ። አንድ ለተማሪ አንድ ለመምህራን 1200 ተማሪ ማስተናገድ የሚችል መመገቢያ ቦታ ነች። ይሄ ደግሞ ወደዚህ የገባ ነው የኪችን ኢኩፕመንቶች ናቸው እና ቢያንስ መብሰያ ያው እንደሚታየው ስቶቮች አሉ። ይሄ ደግሞ ጭሱን ሳክ አድርገው ወደ ውጭ የሚያወጣ ማለት ነው። አሁን እዚህ ጋር ስቶቮች የሚታዩት ወደ 10 አካባቢ ስቶቮች አሉ። የጋዝና የኤሌክትሪካል ናቸው። ሊጠናቀቁ ቀለም እየተቀቡ ያሉ ነገር ግን አንዳንዱ መብራት እና የተመሳሰሉ ነገሮች የቀራቸው ግን በጀት የሚፈልጉ ናቸው እና እነሱን ሙሉ በሙሉ ለማጠናቀቅ ከዚህ በኋላ ምን አስባችኋል? እንደ አመራር ያው ከስህተታችን መማር ይጠበቅብናል በየጊዜው። ስለዚህ ያው ቻለንጅ ያስተምራል ራሱ ችግሮች ችግር መማር ይጠበቅብናል። እና ምንድነው ያሰብነው እንግዲህ ትልቁ ነገር ሪሶርስ ነው። ሪሶርስ ስራዎችን ሊያፋጥን ይችላል። በተጨማሪ ደግሞ የስራዎችን መቀናጀት ነው።
ሁለተኛው ነገርና አንደኛ ሪሶርስ ያው ከሌሎቹ የካፍቴሪያ ተቋማት እኩል ነው። ከዛ ምንም የተለየ አማራጭ የለንም። እሱ አንድ ያው እድል ሆኖ ከተገኘ ያው ለኛም ጥሩ ነው፣ ስኬት ነው የሚሆንልን። ሌላው የውስጣችን እና የአሰራራችን ቅንጅት ነው። ላይኛ ያለን አመራር አለ፣ በስር ደግሞ ባለሙያዎች አሉ። በሶስተኛ ደረጃ ደግሞ አማካሪና ያው ግንባታ ኮንትራክተሮች አሉ። ሶስታችን በየጊዜው የስራ ቅንጅት በማድረግ ያለብንን ክፍተቶችን ቶሎ እልባት በመስጠት ያው አብሮ መስራት ነው ያለን። አይናችን የምርመራ ዝግጅት ከአንድ አመት ከአምስት ወር በፊት እዚህ ቅጥር ግቢ ተገኝቶ ዩኒቨርሲቲው አስተዳደርና የሚመለከታቸው አካላት፣ አርሶ አደሮቹና የመሬት ካሳ የሚጠይቁ አካላት ተገቢውን ካሳ እንሰጣለን የሚል ምላሽ ሰጥተው ነበር። ከአንድ አመት ከአምስት ወር በኋላ ምን አዲስ ነገር አለ ብለን ለመመልከት እዚህ ስንገኝም አርሶ አደሮቹ እስካሁን ካሳ አልተከፈላቸውም። ዱላን ጉር ነው ማይሰኖ ሜል አንደግና ማይሰኖ እኛ ለብዙ አመታት ለርሻና ለመኖሪያ سنጠቀምበት የነበረ መሬታችን ነው። ሌላ መሬት የለንም፣ ችግረኞች ነን። እኛ እዚህ ውስጥ በመኖራችን ማህበራዊ ህይወታችን ተጎድቷል፣ ልጆቻችንም ትምርታ ይማሩ። እኛ የምንጠይቀው ተተኪ መሬትና አስፈላጊውን የመሬታችን ካሳ ተሰጥቶን ከዚህ መውጣት ነው። ማግዳውና ለማሲ ወአላ ወህና ለሲዮ ማግዳው ይመችርቱ ጉሪየና ለወድሳን ረብና ጉሪየማ ሃይሰኖ ጉሪየ ደትከዋ ለገድሚየ መኖሪያ ቤት እንዲሰራልን እንፈልጋለን። የነበረን ቤታችን ፈርሷል። سنተዳደርበት የነበረው ርሻችንም ለተማሪዎች መማሪያ ህንጻ ተገንብቶበታል። እስካሁን መፍትሄ አላገኘንም። ለፌደራል መንግስት ማስተላለፍ የምንፈልገው በህጉ መሰረት የመሬታችንን ካሳ እንዲከፈልን ነው። መግደውጊ ዲስቱሪ ጋሃ የነሐቀውል ሃይን እንላሲዮ ከዚህ ቀደም እናርሶ በተገናኘን ጊዜ ጥናት እየተጠና ነው የሚያስፈልጋቸው 182.8 ሚሊዮን ብር ካሳ እንደሚያስፈልጋቸው መግባባት ላይ ተደርሷል። ካሳቸውን ከፍላለን ብላችሁ ነበር፣ ነገር ግን አልተነሱም። ለምን እንደው ካሳው ያልተከፈለው? በተደጋጋሚ ይሄን ስራ ከክልል ከከንቲባ ሐላፊዎች ጋር በመነጋገር ለአንድና ለመጨረሻ ለመፍታት በዚህ አመት ከፍተኛ ስራ እየሰራን ነው። 150 ሚሊዮን ብር ያው ገቢ አድርጋችኋል፣ ከተማ አስተዳደሩ ቋስ ላይ ነው ያለው። የቀራችሁ 32 ሚሊዮን ብር ነው። የተገኘው ብር በመክፈል ለማስነሳት ያልተሞከረው ምንድነው? እናንተ ተነጋግራችኋል ወይ? የተገኘው ባጀት ውስጥ ያሉት ራሱ ሰዎች ይበቃቸዋል። አሁን ያለውን ባጀት ተሳቢ በማድረግ ቅድሚያ ሰጣችሁ የግብ ውስጥ ያሉትን ሰዎች አስወጡልን ግዴ በተደጋጋሚ ነግረናል። አሁን ያለው የከንቲባ ሐላፊ ደግሞ ዝርዝሩን በነብያ ቃል በወቅቱ የሰሩትን ባለሙያዎችን ቲም ሊደር ነበር። እንግዲህ ይሄን 32 ክልል ምክር ቤት ድረስ ሄደን እኛ ሪፖርት አድርገናል። ነገር ግን በክልል መንግስትም የተሰጠን አቅጣጫ ምንድነው? እነዚህ ሰዎች ያለውን ባጀት ተካፍላቸው እነሱ ከግቢ ውስጥ እንዲወጡ ነው ዋናው ያለውን ሐሳብ። ከቡር ከንቲባ በጅግጅጋ ዩኒቨርሲቲ ቅጥር ግቢ ውስጥ ከዩኒቨርሲቲው የማህበረሰብ ክፍሎች ጋር ተቀላቅለው ቤት ሰርተው የቤት እንስሳዎቻቸውንም ይዘው የሚኖሩ በርካታ አርሶ አደሮች አሉ። አርሶ አደሮቹ ዩኒቨርሲቲው ከተቋቋመ ጀምሮ ለዩኒቨርሲቲው ማስፋፊያ በሚል የእርሻ መሬታችን ቢወሰድም የመሬቱ ካሳ አልተከፈለንም እያሉ ጥያቄ ያቀረቡ ነው ያሉት። ከ15 አመታት በላይ ሆኗል። ይህ ችግር እንዴት መፍታት አልተቻለም? 2006 አካባቢ ግምት ተሰርቶ ኦልሞስት ወደ 6 ሚሊዮን 700 አካባቢ ወደ ከተማ አስተዳደር መጥቷል። በነበረው ሲስተም ግን ያ ብር ወደ 6 ሚሊዮን ምናምን የሆነው ብር ወደ ህዝብ ያልደረሰም የነበረው ሲስተም ውስጥ ተጠፍቷል። 6 ሚሊዮን ብሩ ለአርሶ አደሮቹ ተብሎ መጥቶ አልተከፈለም። የትገባ ብሩ ታዲያ? ከተማ አስተዳደር ላይ። ከዛ በኋላ ተመልክታችሁ ገንዘቡን አግኝታችሁታል? በጣም ነው ኦዲት የተደረገው። የጠፉ ብሮች ናቸው። ያጠፉት ሰዎች ደግሞ ሀገር ውስጥ የሉም። ክትትል ያደረግን ነው ያለ ነው። በዘላቂነት በአርሶ አደሮቹ የሚነሳው የመሬት ካሳ ጥያቄ መቼ ይፈታል? እዚህ በፊት ምንም የዳታ ነገሮች የለም። ለማን መሬቱ ለማን ነው? ማን ነው ባለቤቱ? ምን ህግ ነገር ዶክመንቶች አላቸው?
ምን ኃይል መሬት ነው ያለው ያለው መሬት ክሪክሮቹ እንዴት ሶልፍ ይደረጋል ያ ሁሉም በጣም አስቸጋሪ እና ድካም ያለበት ስራዎች ነበርና ያኛው ሁሉ ማልቋል የብር ጉዳይ ብቻ ነው አሁን ዩኒቨርሲቲው መጀመሪያ 100 ሚሊዮን ከፍሏቸዋል 2014 ከዛ በኋላ ደግሞ 2015 ደግሞ 50 ሚሊዮን ከፍሏል አሁንም የሚቀረው አለ እናንተ ደግሞ የገንዘብ ትመን አድርጋችሁ በመሬት ማኔጅመንትም ማን ስንት እንደሚከፈለው ታውቋልና የመጣላችሁ ገንዘብ እንግዲህ የሚከፈላቸው ሰዎች ከተለዩ ለምን እንደው እናንተ ሲገባላችሁ ገንዘቡ በየጊዜው እየሰጣችሁ ከዛ ቅጥር ግቢ ማስወጣት ያልቻላችሁት ጅግሩ ምንድነው ህዝቡ እኩል መወሰድ አለበት መወሰድ አለብን የሚል እምነት አላችሁ ለምሳሌ ሰባት ጎዛ ነው እዛ ውስጥ ያለው ማለት በጎዛ ደረጃ ሲናይ በአባወራ በጣም ብዙ ናቸው በቁጥር ወደ 200 ሰዎች ናቸው እዛ ውስጥ ማለት አንዱ ቤት ሊኖር 40 ምናምን ሰዎች ናቸው ግብ ውስጥ ቤቶች ሰርተው ያሉት ከዛ ውጪ መሬት ባለቤት ሆኑት ያሉት አላቸው ዳጣቃላይ 7 ትልልቅ ጎዛዎች ናቸው እዛ ግብ ውስጥ በሶማሊ ካልቸር ውስጥ ሲታይ 7ቱ ጎዛ የኡኩል መውሰድ እቅድ ነው ያላቸው የማኔጅመንት ጉዳይ ነው አሁን ኦልሞስት ግን የተስማማ ነው በሲም ሳይሆን በካራክተር መቀያየር አለብን አሁን እዚያ ግብ ውስጥ ቤት ያለው ብቻ ሰተን መጀመሪያ እናውጣ በቃ ይሄ ከአንድ ሰው ከሌላ ሰው ጋር የተያዘ ሳይሆን በቃ እዚህ ግብ ውስጥ ቤት ያለው ብቻ እናነሳለን አርሶ አደሮቹ የሚያነሱት ቅሬታ እስከ መቼ ይፈታል ቢያንስ ግብ ውስጥ ያሉት ሰዎች በሁለት ወር ሶስት ወር ውስጥ እናነሳቸዋለን ከወጡ በኋላ ገንዘቡ ብቻ ነው የምትሰጧቸው ወይስ ተተኪ መሬት ይሰጣቸዋል ግልጽ አርኩልኝ የእርሻ ባለቤት ሆኖ እዛ ውስጥ ቤት የሌለው ሰው አለ እሱ የራሱ ካሳ ወስዶ ነው የሚሄደው የመሬት ካሳው ምንድነው የሚደረገው እዛ አካባቢ ላይ ምን አይነት ሄሎች ነበር ሲሰሩ የነበረው ለምሳሌ ሲንዴ ከሆነ በአመት ምን ያህል ኩንታል ያስወጣል ብሎ ከግብርና ቢሮ ያመጣ ነው ሂስትሪ አለ በ15 አመት ተባስቶ ወደ ብር ተቀይሮ ይሰጣል ያኛው እንደዛ ነው የሚሄደው ቤት ያለው ሲን ቤቱ ካሳ ተከፍሎ ካርታይና ፕላኑ ወደ ሌላ ተተኪ መሬት ይሰጣል ያ መሬት መብራት መኖር አለበት ቴሌ መኖር የተወሰነ ሰርቪሶች ከተማው የውሃ ጥራቶች ምናምን አላቸው ኦልሞስት የከተማ አይነት የሆነ መሬት መስጠት ነው ያለብን እሱም የከተማ አስተዳደር ግዴታ ነው እርሻም ያለ ቤት ያለ ከሆነ እርሻም ካሳ ይወስዳል የቤቱም ካሳ ይወስዳል የተተኪ መሬት ደሞ ይሰጣል እንደዚህ አይነት ሲስተም ነው የኔ ያለ ነው በአዋጁ መሰረት ማለት ነው ጅግጅጋ ዩኒቨርሲቲ የህንጻ ተቋራጮች እንዲሁም አማካሪዎች ተቀናጅተው በመስራታቸው በህንጻዎቹ ላይ ከዚህ ቀደም የነበሩ ክፍተቶች መሻሻል አሳይተዋል የኢትዮጵያ ቴሌቪዥን የምርመራ ክፍል ከአንድ አመት በፊት በዩኒቨርሲቲው ተገኝቶ የሰራው ዘገባ ከፍተኛ አስተዋጽኦ አበርክቷል ሲሉ በግንባታው ላይ የተሳተፉ አካላት ይናገራሉ። እኛም ወደ ስራ እንድንገባና ለውጥ እንድናሳይ እንደ ጥሩ ማነቃቂያ ሆኖናልኛ። አይናችን ፕሮግራም አማካሪው ድርጅት በሚመለከተው መጠን ለፕሮጀክቱ ትኩረት እንዲሰጥ ክላያንቱም ወይ ደግሞ ዩኒቨርሲቲውም ለፕሮጀክቱ ትኩረት እንዲሰጥ እንዲሁም ደግሞ ኮንትራክተሩም ለፕሮጀክቱ ትኩረት ሰጥቶ እንዲሰራ ትልቅ መነሳሳትን የፈጠረ ፕሮግራም ነው ያ ፕሮግራም ባይናችን ፕሮግራም ላይ መቅረቡ ትልቅ ትኩረት እንዲያገ አድርጎታል ያነቃቃል እናንተም ፕሮጀክት ውስጥ ከታተሉ የስጠያቂነት መንፈስም ስለሚኖር ለኔ እንደ አላርም ነው አንቂ ደውል ነው የሚሆነው ኮንትራክተሩ ከፕሮግራሙ በኋላ ትኩረት ሰጥቶ እየሰራ ነው ያለው አማካሪንም ባለቤትንም አንቅቷል በንቁ ተሳትፎ ተባብረን እንድንሰራ አድርጎናልና መታችሁ ስለጠየቃችሁን እኛም ክለብና መሰግናለን አይናችን ፕሮግራም ችግሩ መደበቁም የለበትም ግልጽ ነው የህዝብ ሀብት ነው የህዝብ እንትን ስለሆነ ግልጽ ሲሆን ማንም ሰው ተረባርቦ ወይም ችግሩን ለመፍታት ነው የሚሄደው እኛ 100% እኛ ብዙ ሰው ረድቶናል በዚህ ምክንያትም አስወቀሳም አለ ሚወቅሰንም አለ አሰራችን ምናምን ነገር ግን የኛ ችግር ያልነበረ እናቋለን በውስጣችን ስለነበረ እኛ አይናችን ጨፍነው ወደ ስራ ገባን በእናንተ ያቀረባችሁ በሚዲያ ያቀረባችሁ ፕላስ ደግሞ በጥናትም ያመጣን ችግሮቹ ነበሩና በቤታችን ውስጥ ሆነን 100% ስራችን ቀርፈን ያ እንደምታዩ ነውና ቢያንስ እናንተ ባትመጡም
ሙሉ 100% ላይሳካም ይችል ነበር። ቢያንስ ሁሉም ሰው እዚህ ጋር እንዲያይ ነው ያደረገው። በጅግጅጋ ዩኒቨርሲቲ ያልተጠናቀቁ ቀሪ ህንጻዎች እንዲሁም የአርሶ አደሮች የካሳ ጥያቄ ምን ደረጃ ላይ እንደደረሰም በሌላ ጊዜ ተመልሰን ዘገባ የምንሰራ ይሆናል። ሰላም።